ባለፈው አመት መጥቼ ማይቻለሁ በጣም ብዙ ለውጥ ይታያል በዛ ላይ ደግሞ እንትና አላችሁ ዌብሳይት አላችሁ በዌብሳይት የራስ ዩዘር አይዲ እና ፓስወርድ አለ ጋብታ ምን ኮንዲሽን ላይ እንዳለ መከታተል ትችላላችሁ plus and any information ስትፈልግ ኢሜል ስታርግ ወደ ይመልስላል እና ጥሩ ኮንዲሽን ላይ ነው ያለው ምን አይነት ቤት ነው የገዙት 250 B2 ይባላል እና ግራውንድ ፕላስ 1 ከላይ አቲክ ሩም አለው ቤዝመንት አለው እና ይሄ ነው እንዴት አገኙት እስቲ ቤቱን ጥራት በጣም ቆንጆ ነው ብዙ ኢንጂነር ጓደኞች አሉኝ እነሱንም አብረው ያውታል ወኪልም ኢንጂነር ነው እና ምንም እንከን የለውም ሌሎችም ሪል ስቴቶች አሉ ስፔሻሊ በዌብሳይት የሚደረገው አንተን ኢንፎርሜሽን አሰጣጥ በጣም ቆንጆ ነው ሁሉም ያደንቀው ነገር ነው ፋሚሊም የገዛው ከሌላ ሪል ስቴቶች አሉ እና በጣም ያደንቁታል ይሄን